እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህል ዩቲዩብ። አሁን ፈጣን ቁርስ ለሴተላጤዎች፣ ለወንደላጤዎች፣ ለህፃናቶች ከስራ እንደመጣን በፍጥነት የሚደርስ በጣም ቀላልና በጣም ጣፋጭ የሆነ ፋስት ፉድ ሰርች አሳያችኋለሁ። አብረን እንስራ። እንትናችንን የእሳታችንን መጠን ግማሽ ላይ እናደርግና መጥበሻችንን እናግላለን። መጥበሻችን እስኪግልልን ድረስ ሬሲፒዎቹን አሳያችኋለሁ። ለዚህ ስራ የሚያስፈልገን ሬሲፒ ቺዝ፣ እኔ 4 እንቁላል እዚህ ጋር ሰብሬ ያስቀምጫለሁ። እንደ ቤተሰባችሁ እንደምትፈልጉት መጠን እንቁላል፣ ጨው መጥኛ ያስቀምጫለሁ። ጨው የምትፈልጉትን አይነት ዘይት፣ ወይራ ዘይትም ይሆናል ሌላም ዘይት እና ቁንዶ በርበሬ፣ በተጨማሪ ቶርቲላስ ስሷ ቂጣ እንጠቀማለን ማለት ነው። አሁን ወደ ስራው ገብቻ አሳያችኋለሁ። መጥበሻችን ትንሽ እንደጋለችልን ዘይት እንጨምራለን። በማንኛውም ሰዓት ለሳንዱሽ እንደምንጠቀመው እንቁላላችንን እንጋግራለን። መጀመሪያ ትንሽ ቁንዶ በርበሬ፣ ጨው መጥነን ያስቀመጥናትን አድርገን እንመታለን። በደንብ እንመታታለን። መጥበሻችን እስከዛ እየጋለች ትጠብቀናለች። እኔ እቺን ለሁለት ጊዜ ነው መጋግራት፣ ሁለት ስለሆነ የምሰራው። አሁን ወቅቱ ጾም እንደሆነ ታውቃላችሁ። የሚበሉት ህፃናቶቹ ናቸው። በሌላ ጊዜ ደግሞ ለአዋቂዎች ስትሆን ይቺ ነገር በሽንኩርት በቃሪያ በደንብ ተቀመማ እንዴት እንደምትሰራ አሳያችኋለሁ። አብረን እንሰራለን። አሁን ይችን ግማሿን እጋግራታለሁ። ትንሽ ጋል ስላላለች ነው። መጨነቅ አያስፈልግም። እንቁላል ብዙ እሳት ከመታው ብዙ አይፈጭም፣ ደግሞ ለልጆች ጥሩ አይደለም። ስለዚህ ቶሎ ገልበጥ ማድረጉ ጥሩ ነው። መጥበሻዋ በደንብ እንደጋለሽ ካወቅን ቀነስ እናደርጋለን እሳታችንን። ቻት ብዙም ሳጠቁር እናወጣታለን ወደ ዳር። አሁን ያለው ዘይት በቂ ከመሰላችሁ መተው ትችላላችሁ። ካስፈለገ ትንሽ መጨመር። የምትቀጥለውን እንቁላል እንጋግራለን። አሁን ግሏል በደንብ። በጣም ፈጣን ቀላልና ጣፋጭ ፋስት ፉድ። በሚቀጥለው ሌሎች ቪዲዮዎችን ስሰራም እንዲደርሳችሁ ሰብስክራይብ ማድረግ እና የደወሏን ምልክት መጫን አትርሱ። እንደዚህ የማደርገው ብዙ ሰዓት እንዳይመታብኝ ነው።
ጨረስን ማለት ነው። እንቁላሏን ጨረስን። አሁን በቀጣይ የምናደርገው ይችን አንዷን ቶርቲላስ እንወስድና ተበላሽታለች። ይችን ተዋታለን። ይችን መጣል አለባት። ይችን እናስቀምጣለን። ከዛ የምናደርገው ምንድነው ቺዟን በዳር ላይ እናረጋታለን። አንድ ጣም ትሰጥልናለች፣ ሁለተኛ ደግሞ ታያይዝልናለች። ቂጣችን በኋላ ስትበላ እንዳትለቅ። ከዛ እናደርጋለን። ግላስ ስላረኩኝ እጃችሁን መጠቀም ትችላላችሁ። ግላስ ካደረጋችሁ እንቁላሏን እናስቀምጥና አሁንም ከላይ ቺዟን እናረጋታለን። ዳር ላይ ነው የምናረጋት። ከዛ ይችን እጥፍ እናረጋታለን። ቺዟ ታያይዝልናለች ማለት ነው። ቶርቲላስ ቂጣዋ ብቻውን ስትበላ ብዙም አትጥመኝም። እንደዚህ ስትጠበስ ግን ፓስቲ የማለት ጣዕም ስላለው በጣም ነው የሚጣፍጠው። እንደነገርኳችሁ ቅድም መጀመሪያ እንቁላሉ ሲሰራ ደግሞ ሲመታ ሽንኩርትና ቃሪያ ደቀቅ ተደርጎ ተከትፎ ተቀላቅሎ አብሮ ተቀምሞ ሲሆን በተለይ ለትልልቅ ሰዎች በጣም ይጣፍጣል። እኔ ልጆቼ አመላቸው የተለያየ ስለሆነ ነው እንደዛ አሁንም አልሰራላቸው። እቺ አንዷን ጨረስን ማለት ነው። በመቀጠል አሁንም ትንጥዬ ዘይት እናረግና እቺኛው ቂጣ ስለተበላሸች ተዋታለሁ። ሌላ እናወጣለን። ትንሽ አነስ ያለች ቂጣ ሆነች። አሁንም እንደቀደሙ ትንሽ ቺዝ ዳር ላይ እናጨምራለን። ከዛ እንቁላላችንን እንጨምራለን። እቺን ጥፍ እናደርጋታለን። እንደቀድሞ ቺዝ አላረኩም፣ ረስቻት ነበር። ይቺ ብትበዛም ታጣፍጥልናለች፣ ታያይዝልናለች። እንዳትቃጠሉ ተጠንቅቃችሁ ታረጋታላችሁ። ትንሽ ቂጣዋ አነስ ያለች ስለሆነች ነው፣ ችግር የለውም። እንዴት እንደሚያምር ከለሩን ይዩት። አሁን እሳታችንን ማጥፋት እንችላለን። እሺ ተመልካቾቼ አሁን እንዴት አድርጌ እንደማቀርብላችሁ አሳያችኋለሁ። ለመብላት እንዲመቻቸው እቺን አንዷን ለሁለት፣ እቺን አንዷን ሁለት፣ እንደዚህ አድርገን በፍጥነት ከስራም እንደመጣን ሆነ ጠዋት ቁርስ መብላት ይቻላል። እሺ ተመልካቾቼ ለዛሬ በዚህ በቃናል። በሚቀጥለው እንድንገናኝ ሰብስክራይብ አድርጉ፣ የደወል ምልክት ተጫኑ። ሰላም ሁኑልኝ።